የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንተኒ ብሊንከን ለይፋዊ የስራ ጉብኝት ነገ ረቡዕ መጋቢት 6 2015 ዓ.ም አዲስ አበባ የሚገቡት በመቶ ሺዎች የሚቆጠሩ ሰዎችን ህይወት እንደቀጠፈ በሚታመነው በሁለት ዓመቱ የሰሜን ኢትዮጵያው ደም አፋሳሽ ጦርነት ምክንያት ሻክሮ የቆየው የሁለቱ ሀገራት ግንኙነት መሻሻል እያሳየ በሚገኝበት ወቅት ነው። እንደ አውሮፓውያኑ ከ1903 ጀምሮ ለ120 ዓመታት የዘለቀ ግንኙነት ባላቸው በኢትዮጵያና በዩናይትድ ስቴትስ መካከል ተፈጥሮ የነበረው የሻከረ ግንኙነት እንዲያንሰራራ ምክንያት የሆነው ደግሞ በኢትዮጵያ መንግስትና በህወሓት መካከል ጥቅምት 23 2015 ዓ.ም የተደረሰው የሰላም ስምምነት ነው። መሰረቱን በአሜሪካ ያደረገው የኢንቨስትመንት ተቋም ፌርፋክስ አፍሪካ ፈንድ ዓለም አቀፍ ሊቀመንበር የሆኑት የምጣኔ ሀብት ባለሙያው አቶ ዘመዴን ንጋቱ የብሊንከንን ጉብኝት አስመልክተው ከባልደረባችን እስክንድር ፍሬው ጋር ባደረጉት ቆይታ ጉብኝቱ የሁለቱን ሀገራት ግንኙነት መሻሻል እንደሚያሳይና ይህም በታሳስ ወደ ተካሄደው የዩኤስ አፍሪካ መሪዎች ጉባኤ ቀጣይ አካል እንደሆነ ይገልጻሉ። ያለፈው ጊዜ ዲሴምበር ላይም ክቡር ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትር ብሊንከን በዩኤስ አፍሪካ ሰመት በተደረገበት ጊዜም እንዲሁ ባይላትራል ስምምነት ዲስካሽን አድርገው ነበር። እንደውም ፕሬዚደንት ባይደንም ያደረጉትም ራት ላይ የኢትዮጵያ ጠቅላይ ሚኒስትርም ተገኝተው ነበር። ስለዚህ እኔ የማየው የዛ ኮንቲኒዌሽን ቀጣይ ነው ማለት ነው። ሁለት ዓመት በፊት ጀምሮ ግንኙነቱ በጣም ቀዝቅዞ ነበረ። አለም እንደውም አት ዋን ፖይንት ብሬክ አፕ የሚያደርግ የሚመስል ደረጃ ደርሶ ነበረ። አሁን ተሻሽሎ እኔም የዩኤስ አፍሪካ ሰመት ላይ አቴንድ አድርጌያለሁ። በቢዝነስ ኮሚኒቲው በኩል ተሳትፈዋል፣ የንግድ ማህበረሰቡን ወክለው ማለት ነው። አዎ ማለት ነው። እና ብዙ ነገሮች ኦብዘርቭ አድርጌያለሁ። ሶ አሁን የእሳቸው ነገር አዲስ አበባ መምጣት የዛ ሁለተኛ ፌዝ ነው ማለት ነው። እና ያለፈው ጊዜ ብሊንከን ኢትዮጵያን ባይፓስ አድርገው ናይሮቢ ሄደው ስለ ኢትዮጵያ ያወሩ ነበረ። አሁን ግን አየሽ የመሻሻሉን ነው የሚያሳይህ። ምናልባትም እኔ በእኔ ግምት እየተጠናከረ የሄደ ነው ሪሌሽንሽፕ ግንኙነቱ የአሜሪካና የኢትዮጵያ ማለት ነው። የሀገራቱ ግንኙነት መሻሻል ለሁለቱም ብሔራዊ ጥቅም ፋይዳ እንዳለውም የገለጹት አቶ ዘመዴነ በተለይ በጦርነቱ ለደቀቀው የኢትዮጵያ ኢኮኖሚ እንዲሁም ለመልሶ ግንባታ ለሚደረገው ጥረት ስለሚኖረው አስተዋጽኦ አብራርተዋል። ኢኮኖሚውና ፖለቲካውን ለይቶ ማየት አይቻልም። የጥሩ የፖለቲካ ግንኙነት ሲኖር ጥሩ የኢኮኖሚ ግንኙነትም ይኖራል። አሜሪካ የአይኤምኤፍ ትልቁ ባለ አክሲዮን ሼር ሆልደር ነች። የማዘዝ አቅም አላት። ሌሎችንም የአውሮፓ ህብረት ራሱ አሜሪካ የምታደርገውን እያየ ነው የሚከተለው። ስለዚህ ለኢትዮጵያ ኢኮኖሚ ከፍተኛ ጥቅመት አለው። አንድ ባህር ላስቀምጥልህ፣ መቼም የፋይናንስ ሰው ስለሆንኩኝ ይሄ የሁለት አመቱ ጦርነት የኢትዮጵያ መንግስት በአሁኑ ጊዜ የጠፋውን የወደመውን ለማስተካከል እንኳን ቢያንስ $20 ቢሊዮን ያስፈልጋል ብሎ መንግስት በይፋ ያወጣው መግለጫ አለ። እንግዲህ ይሄ ከፍተኛ ገንዘብ ነው። እውነት ለመናገር አሜሪካ እዚህ ላይ ከፍተኛ ሚና አላት። እንዳልኩ አሜሪካ የራሷን ጥቅም ለማስከበር ብላ ነው አለም የትኛውም ሀገር እንደሱ እንደሚያደርገው። ስለዚህ ኢትዮጵያም ደግሞ ለአሜሪካ ከፍተኛ ጥቅም ያላት ሀገር መሆኗን ስለምትገነዘብ ኢትዮጵያም ደግሞ እሺ የእናንተን ጥቅም እናውቃለን፣ የእኛ ደግሞ ይሄ ነው ኢንትረስታችን ብለው ሁለቱም አሁን የተገናኙ ፖይንት ነው ብዬ ነው ማምነው። ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ተፈጽመዋል ባለቻቸው የሰብአዊ መብት ጥሰቶች ምክንያት የዩናይትድ ስቴትስ መንግስት ኢትዮጵያን በምህጻረ ቃሉ አጓ በመባል ከሚታወቀውና የተለያዩ ምርቶቻቸውን ለዩናይትድ ስቴትስ ገበያ ከቀረጥ ነጻ እንዲያስገቡ ከተፈቀደላቸው ሀገራት ዝርዝር ከሰረዘ ከአንድ አመት በላይ ተቆጥሯል። ይህም የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንተኒ ብሊንከን ከኢትዮጵያ ባለስልጣናት ጋር በሚኖራቸው ውይይት ከሚያነሷቸው ነጥቦች መካከል እንደሚሆን ይጠበቃል። አስቀድሞም ውሳኔው ትክክል እንዳልነበረ የሚሞግቱት የምጣኔ ሀብት ባለሙያው አቶ ዘመዴን ንጋቱ ግን የአጓ ጉዳይ ለውይይትም መቅረብ የለበትም ይላሉ። አጓ እንግዲህ ብዙዎቻችን ብዙ ሁለት አመት ሆኗል ይሄ ነገር አንፌር ነው የሚል ቃል ነው ለራስ የምጠቀመው። የሚጎዳው ማንን ነው? ኢትዮጵያ ፋብሪካዎች እየሰራች በብዙ ሺህ በብዙ መቶ ሺህ የሚሆን ሰዎች ስራ የፋብሪካ ውስጥ እየተቀጠሉ እየሰሩ በብዛት ደግሞ 98-99% የሚሆኑት ሴቶች ወጣት ሴቶች ናቸው። እና ይሄ አጓ ማንን ነው ታርጌት ያደርገው ብሎ የአሜሪካ መንግስት ማመዛዘን ነበረባቸው። እኔ ብያለሁ፣ በግልጽ ተናግሬያለሁ። የፖሊሲ እንኳን ልዩነት ቢኖር በሁለቱ ሀገር በሌሎች ነገር ቢነጋገሩ ሁለቱ ይሻል ነበረ። በአንድ በኩል አሜሪካ በብዙ ቢሊዮን ዶላሮች ለኢትዮጵያ እርዳታ ሰጣለሁ ትላለች። አዎ እውነትም ነው ይሰጣል። በሌላ በኩል ግን ስራ ላይ ያሉ ጣቶች በተለይ የመጀመሪያ እኔ አውቃለሁ በግልጽ ብዙዎቹን ፋብሪካዎች ቆምቻለሁ፣ አይቻቸዋለሁ፣ አነጋግሬያቸዋለሁ። የመጀመሪያ ስራቸው ነው እነኝህ ሴቶች ልጆች። እነሱን የሚጎዳ ፖሊሲ አታውጡ፣ ሳንክሽን አታድርጉ ብሎ ይጮሆናል ብዙ ጊዜ። እና አሁን ምናልባት ይሄ አውት ኦፍ ሳይክል የሚባል ነገር አለ፣ ይሄ እንደገና ይታያል የሚባል ነገር አለ። እኛ አሁንም
ባፋጣኝ ይነሳ ያ ባስቸኳይ ሁሉ ይነሳ ነው። እኔ ባገኘው ታጋጣሚ ወጥ በዋሽንግተን በየሁለት ሶስት አመቱ መላለሳለሁ። እዛ ማንንም የፖሊሲ ኮሚቴ ውስጥ አለሁበት የአሜሪካኛው ገር ማለት ነው የቢዝነስ ኮሚቴ ውስጥ ባጋጠመኝ ድሉ ግን አነሳዋለሁ። ይሄ ፍትሃዊ አይደለም፣ ይሄ ምንም ውይይት ውስጥ መግባት የለበትም የሚል አቋም አለ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትሩ አንተኒ ብሊንከን በኢትዮጵያ በሚኖራቸው ቆይታ ከኢትዮጵያ ባለስልጣናት ጋር ከሚያደርጉት የሁለትዮሽ ቀጣናዊና ዓለም አቀፍ ጉዳዮች በተጨማሪ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጋርም የሚወያዩ ሲሆን ኒጀር ቀጣይ መዳረሻቸው ነች። የብሊንከንን ጉብኝት በማስመልከት ከሶስት ቀናት በፊት በበይነመረብ መግለጫ የሰጡት በዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ በአፍሪካ ህብረት በተመራው የኢትዮጵያ መንግስትና የህወሓት የሰላም ስምምነት ሂደት ላይ የታዛቢነት ሚና የነበራት ዩናይትድ ስቴትስ ለስምምነቱ መደረስ ከፍተኛ አስተዋጽኦ ማድረጓን ጠቅሰው የአሁኑ ጉብኝት ሰላሙን የማጠናከር ዓላማ ያለውና ከኢትዮጵያ ጋር የምናደርገው ቀጣይ ግንኙነት አካል ነው ብለዋል። ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት ይበልጥ የማሻሻል ፍላጎት እንዳላትም ገልጸዋል። ሆኖም ከኢትዮጵያ ጋር ያለንን ግንኙነት ወደፊት ለማስቀጠል በተለይ በቅርቡ የነበረውን ግጭት ጨምሮ ሀገሪቱን ለብዙ አስርት ዓመታት ወደ ኋላ የጎተተውን የጎሳ ፖለቲካ ላይ የተመሰረተ የግጭት አዙሪት ለመስበር የሚያስችሉ እርምጃዎችን ከኢትዮጵያ እንፈልጋለን ሲሉም ተናግረዋል። የኢትዮጵያ ቀዳሚ ለጋሽ ሀገር የሆነችው ዩናይትድ ስቴትስ ከ2020 ጀምሮ 3.16 ቢሊዮን ዶላር የሚገመት የሰብአዊ እርዳታ የለገሰች ሲሆን በ2022 ብቻ ለሰብአዊ እርዳታና ለተለያዩ የልማት ዘርፎች ለኢትዮጵያ 1.93 ቢሊዮን ዶላር ገደማ ወጪ እንዳደረገች የውጭ ጉዳይ መስሪያ ቤቷ ዛሬ ያወጣው መረጃ ያመለክታል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።